ከኔ አልፈሽ ግን ጓደኞቼ ነሲቡም ቢሆን ቴዲም ቢሆን ዮሴፉም ቢሆን ሌሎችም ጓደኞቼ ጋር ብትነኪ ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ እሷ ወንድ ብትሆን ኖሮ ተንፈሽ ብለህም እንደዚህ አትናገርም ነበረ። ሴት ስለሆነች ነው እንደዚህ የምትናገረው። አንተ ሴት ስለሆነች ትናገራለህ እንጂ ወንድ ብትሆን ኖሮ ተንፈሽ ተንፈሽ አትላትም ነበር፣ አትናገራትም ነበር። ታሳይህ ነበር። እሷ ሴት ስለሆነች ፎክር፣ ችግር የለውም ፎክር። እነዛም ና አይዞ ብለው ያሉህም ሰዎች እስከየት እንደሚጓዙ እነሱ ነው የምናያቸዋለን። የሰው ትዳር በት ነው። ለመሆኑ አንተ የሱፋፕ የምትባለው ሙስሊም አይደለህም? አንተ ሙስሊም አይደለህም? የሰው ትዳር ሲበጠበጥ፣ የሰው ትዳር ሲፈርስ ዝም ብለህ የምታየው እንደው ምን አይነት ሰው ነህ አንተ? እንደው ምን አይነት ሰው ነህ አንተ? አሁን ሙስሊም ነህ? አንተ አሁን የእስልምና እምነት ተከታይ ነህ? ግን እስከ መቼ ድረስ ነው ይሄን ልጅ እስከ መቼ ድረስ ነው የምታስጉዙት? በእውነት እንደው ይሁን፣ ዱባይ ላይ መሬት ገዝታችሁለታል? ቢያንስ 5 ካሬ ሜትር ገዝታችሁለት ይሆን መኖሪያ የሚቀመጥበት? በቃ እዛው ዱባይ የሚኖርበት ማለት ነው፣ ከሚስቱ ጋር እቺ ስፖርት የምትሰራው ከእናንተ ጋር አብሮ የሚጨፍረው። ውይ ውይ! እኔ ወንድነቴን ጠላሁ፣ ወንድነቴን ጠላሁ። እዛ ማዶ ሆኖ አንቺ እንደዚህ ካደረግሽ ጓደኞቼን የምትነኪ ከሆነ ጓደኞቼን እንደዚህ የምታደርጊ ብሎ የሚናገር ወንድ ሰምቼ ዘጋኝ፣ በቃ ዘጋኝ፣ ወንድነቴን ዘጋኝ። ከሴት ጋር አንቺ እንደዚህ ካላደረግሽ አሳይሻለሁ። ገላህ እኮ ናት እሷ። እሷ እኮ ገላህ ናት። አንተ እንዴት ብለህ ምንዋን ልትናገር ነው? ማንነትሽ እናገራለሁ ብለህ የምትል ምንዋን ልትናገር ነው? አሳፋሪ! ወንድ ልጅ በወንድ ነው የሚፎክረው። ወንድ ልጅ በሌላው ከጠላቱ ከሌላ ወንድ ጋር ነው የሚፎክረው። ጠላት ያሌለበት ወንድ ልጅ ወንድ አይደለም። ጠላት ያሌለበት ወንድ ልጅ ወንድ አይደለም። ለዛውም ወንድ ከሆነ ነው። ሴት ቶ ለዛውም ሚስት የገዝ ለሚስቶ እሺ፣ ለልጅህ ምን ልትለው ነው? ለልጅህ ምን ልትለው ነው? ካንተ ጋር ስንት ወር ካንተ ጋር የታሰረ ልጅ ያለ ዘንቡ ያለ ጥፋቱ የታሰረው ልጅ ምን ልትለው ነው? ምን ልትለው ነው? የምትለው ነገር አለ? ያድጋል እኮ ልጁ ያድጋል። ይሄ አባቴ ነው፣ ትናንትና እንደዚህ ሲያደርግ ነበረ ማለቱ አይቀርም፣ በአንተ ላይ ይዘምታል። ምን ልትለው ነው? የምትለው ነገር አለ? የምትናገረው ነገር አለ? አይኖርህም፣ እርግጠኛ ነኝ። መቼም ነገ ወዲያ ነው ይደርሳል። እግርህን ነው የሚይዝህ፣ እግርህን። አንተ እስር ቤት ስትገባ ያላለቀሰ አለ? ያላለቀሰ ሰው አለ? እኛ ሳንታይ እንዳው አንታይኛ እኛ ሳትየን አንተ ስማቸው ጠርተህ እነማን እንደሆኑ እናውቃቸዋለን። አንተም ስታሞግሳቸው የነበረው እነሱ ናቸው። እንደው ለይስሙላ እንኳን ትንሽ ይሁን የምስጋና ነገር ተናግረሃል። ቪዋቸው ማለት ሰብስክራይባቸው ከ2000 እና ከዛ በታች የሆኑ ልጆች ነበሩ። አብዛኛውን ጊዜ ወጥተው ላይቭ ላይ 2 ሰዓት 3 ሰዓት ፍሪ ብሬክ ሰበሻዊ ብሎ ሲጮሁ የነበሩት ምስኪኖች፣ ገና ጀማሪ ዩቱበሮች፣ የነሱ ስም አይጠራም። የዛ ስማቸው የሚጠራው ማን ነው? ትላልቅ ዩቱበሮች፣ ትላልቅ ሚዲያ ያላቸው ተሰሚነት ያላቸው ሚዲያዎች ናቸው የሚመሰገኑት ማለት ነው። በማን በብሬክ ዘንድ ራሱ አያቸው አይደለም። አብዛኛው የኢትዮጵያ ባለስልጣናት፣ አብዛኛው የኢትዮጵያ ሀብታም፣ አብዛኛው የኢትዮጵያ ሚዲያ፣ አብዛኛው የኢትዮጵያ ዩቱበሮች በደሃ ጫንቃ፣ በደሃ ደም፣ በደሃ ቪው እና በደሃ ላይቭ ገንዘባቸውን እያገኙ ደሃውን ማመስገን አይወዱም። ለ10 ደቂቃ ወይ ደግሞ ለ5 ደቂቃ ብቻ ቪዲዮ ሰርተው ወይ ደግሞ በፌስቡክ ፔጃቸው ላይ የሆነ ነገር ስለ ብሬክስ ጥሩነት ብሬክስ ምንም አላጠፋም ብለው የጻፉትን ሰዎች ነው ወጥቶ ሲያመሰግን ያየ ነው። ወጥቶ 1 ሰዓት 2 ሰዓት ጉሯሯቸው እስኪሰነጠቅ ድምፃቸው እንትን እስኪል ሲጮሁለት የነበሩትን ጀማሪ ዩቱበሮች አላመሰገነም። ማመስገን ያለበት ህዝቡን ነበረ። ህዝቡን አጠቃላይ የኢትዮጵያን ህዝብ፣ ለሱ የጮኋችሁልኝ፣ ለእኔ ድምፅ የሆናችሁልኝ አመሰግናለሁ፣ ክብራችሁ ይስፋልኝ ብሎ ማመስገን ያለበት እነሱን ነበረ።
የጠራው አራት ሰዎች ይጠራ እነሱም ያንተ ደጋፊዎች አጭቤዎች ማለት ነው አንተ አንተን የሚከተሉ አንተን መሳዮች ማለት ነው እነሱ ነው ተታመሰግረ የነበረው አስብ አስብ እቸልጅ ምን ታደርገ ምን ትስራለህ እቸልጅ ምን ታደርገ ካንተ ጋር ስትንቋሽሽ ለራሷም አልሆነች ለቤተሰዋም አልሆነች ተናንተና ለምለም ምን ትስትል ነበር ለምለም የዛሬ አመት ምን ስትናገር ነበር ስለዚህ አንቺ ተጠንቀቂ አንቺ ተነሺ እራስሽ ጠብቂ ተነሺ ቤተሰብሽንም አንቺም ጠብቂ ስትላት ነበር ስነግራት ነበር አንዳንድ ጊዜ ይመጣላቸው ሊናገራሉ ሰዎች ይናገራሉ አንዳንድ ጊዜ ያው ከሚደረገው ከሁኔታው ማዛል ሊናገሩ ይችላሉ ይናገራሉና ተናግራለች ለምለም ይዛኔ እችልኝ ምን ታደርክ ሰራችል ሰጠች ተንከራተተች ካንተ ጋር 10 ሳንቲም ድንቡሎ የለም ምትሰጣት ነገር የለም ለራስዋ አልሆነች ለቤተሰቧ አልሆነች ምን ያልተባለች ነገር አለች ልጅ ቤተሰብሽ አትረጅም ከሱ ጋር ሆነሽ ቤተሰብሽ እንኳን አይደለም ቤተሰብሽ ራስሽን ማትጠብቂም ስንት ያልተባለችው ነገር አለ ያልተሰደበች ነገር አለ ያልተባለችው ነገር አለ እችልኝ አሁን አንተ ገና በሁለት እግርህ ላይ ስትቆም እንደ ተጣለ ቆርቆሮ አውጥተው ውጪ ላይ ወረወርካል አንቺ ከተናገርሽ እንደዚህ ያደርግሻለሁ ለሷም እኮ አለ ጥሎ አይጥል አንተ በትጥላት ተንከባከውም ያነሳሰው አለ አንተ ነው ውርደታም ነህ በጣም ውርደታም ነህ ሲበዛ ምን ሰነል ነበር አንድ ቀን እኮ አንድ ቀን ነግበኔ ነው ዛሬ እንደቀለድክ ነገ ባንተ ላይም ይቀለድብሃል እንደቀለድክባት ነገ ባንተም ላይ ይመጣል ጠብቅ ምን አለኝ በል ጠብቅ ሰው ማንነቱን ይረሳል እንዴ ሰው ክብሩን ይረሳል እንዴ ሰው ከታች ያሉትን እሱን የሚከተሉትን ሰዎች ይረሳል እንዴ? እኛ ራሳችንን ስንለውጥ ትልቅ ስንሆን እታች ያሉትን እንረሳለን እንዴ? ሰው ማለት እኮ ከሱ ጋር ያሉት ሰዎች ሲያከብር ነው። ሰው ማለት ከጎንህ ያለን ሰው ስታከብር ነው። ሰው ማለት ከኋላ ከፊት ለፊት ያሉት ሰዎችን ስታከብር ነው። ሰው የምትባለው ያ ካልሆነማ እኮ ሰው አይደለም አንተ። ሰው ሳትሆን እንስሳ ነህ። እንስሳ በአሁን ሰዓት እኮ እንስሳም እንኳን ለምዷል ና ግባ ስትለው ይገባል ተቀመጥ ስትለው ይቀመጣል ሂድ ስትለው ይሄዳል እንስሳ አይደለም ሰው አይደለም ሰው በጣም ያሳፍራል በእውነት በጣም ያሳፍራል እኔ ከዚህ በላይ መናገር አልፈልግም ምክንያቱም ልቤ ስለተጎዳ ነው ልቤ ስለተሰበረ ነው በእውነት በጣም ወንድነቴን እንድጠላ አደረከኝ በእውነት እኔ እንደዚህ ተናድጄ አላቅም ፍራንክም ይሁን እውነትም ይሁን አይመለከተኝም በጣም ነው የተናደድኩት እባካችሁ ባለትዳሮች እባካችሁ ፍራንክ ነው ብላችሁ የምትሰሩ ከሆነ ተጠንቀቁ ፍራንክ አታደርጉ ባይሆን ፍራንክስ አድርጉ ነገር ግን የቤታችሁን ገበና አውጥታችሁ አትናገሩ ይፈታል ነገር በነገር ይፈታል በትጣሉ እንኳን ትታረቃላችሁ ችግር የለውም ሚዲያ ላይ አውጥታችሁ አትናገሩ እባካችሁ ለለምናችሁ የተጣላችሁበት እዛው መጨረስ ስትችሉ ሚዲያ ላይ ማውጣት እንደሌለባችሁ ነው የምመክራችሁ ሚዲያ ላይ አታውቁ